ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ ዛሬ ይዤላችሁ የመጣሁት ደግሞ ምንድነው ለሶስተኛ ጊዜ ዩቲዩብ አሁን ሴቲንጉ ቀይሯል። ደግሞ ስታተስ ኤንድ ፊቸር ምንለው ቀይሯል። ጥቅሙ እኔ እዚህ ጋር ላብራራም፣ ጥቅሙ ታውቁታላችሁ፣ በጣም ጠቃሚ ነው። ስትራይክ የምናይበት እዚህ ነው። ኮፒራይት ስትራይክ፣ ኮሚኒቲ ስትራይክ፣ ቬሪፊኬሽን የምናደርገው እዚህ ነው። ሞኔታይዝ ስታተሳችን የምናየው እዚህ ጋር ነው። ሌላም በተጨማሪ ምንድነው ስንቀጣ ላይቭ ራሱ ስንት ሰዓት እንደቀጣን የምናየው እዚህ ነው። እና አሁንም ተቀይሯል። በጣም ትንሽ ነገር ነው የቀየረው፣ አሻሽሎ ነው ያመጣው። ፕሊስ ራሳችሁን ተከታተሉት። በተለይ ዩቲዩበር ለመሆን በጣም ተስፋ ላላችሁ ሰዎች ምንድነው የቀየረው ማጣት የለባችሁም። አንድ ቀን አጣችሁ ማለት አንድ ነገር የምትቦዱት ነገር ይኖራልና እየተከታተላችሁ እስኪ እንየው ምንድነው የቀየረው። ኦኬ፣ በመጀመሪያ ይሄ ነበር አብዛኞቻችሁ የምታውቁት። ከአንድ ወር በፊት ከ3 ሳምንት በፊት እዚህ ታች ነበረች ስታተስ ኤንድ ፊቸር የምትለው። ላይ ደግሞ የምንላቸው ቤዚክ ኢንፎ፣ አድቫንስስ፣ ብራንዲንግ ኤንድ ፊቸር የሚሉ ነበር። ከዚህ ጋር ብራንዲንግ ኮምፕሊትሊ ከንትኗን አውጥቷታል። አሁን የለችም፣ እሷን አውጥቷታል። ወደ ኋላ እናያለን። ወደ 3 ቀን ይሷቸዋል። ለምን ብራንዲንግ ወደ ከስተማይዝ ወስዷታል። ስራውም እዚህ ጋር ሄዳል ነበረም ወስዷታል። እስኪ ዩቲዩብ ስቱዲዮ እንግባና ከዛ በኋላ ሴቲንግ እንግባ። ሴቲንግ ፕሊዝ ሞባይል ተጠቃሚ አንድ ነው ብቻ። እናንተ ክሮም ተጠቀሙና ክሮም ቤታ ተጠቀሙበት፣ አሪፍ ነው። ታችኛዋ ክቧን የምትመርጧት ለሞባይል ተጠቃሚ። ሴቲንግ ገብቻለሁ። ላወዳድረው ነው አዲሱ ትናንት ነው የቀየረው መሰለኝ፣ እርግጠኛ ባልሆን ትናንት ነው የቀየረው። ከዛ ቻናል ገባለሁ። እዩት፣ ቤዚክ፣ አድቫንስ፣ ብራንዲንግ፣ ፊቸር የሚል ነበር። ብራንዲንግ ከአዲሱ አውጥቶታል። ይሄ የቆየው ነው። እዩት፣ ይሄኛው ኒው ብዬ ባለፈው የሰራሁት የነበረ ነው። አሁን ኒው አይደለም ኦልድ ቨርዥን ሆኗል። ይሄኛው የለም፣ ብራንዲንግ አውጥቷታል። ኤክስ ምልክት ያደረኳት። ይሄ ደግሞ የሁለተኛው ኦልድ የነበረ ነው። የሁለተኛው ኦልድ ነው የነበረው። እስኪ ምንድነው ሶሉሽኑ? አዲሱ የት ነው ያለው የሚገኘው? እንይ። ተመሳሳይ እዛ ነው ያስቀመጠው። እሺ፣ አዲሱ ለማየት ያው ተመሳሳይ እዚህ ጋር እንከፍታለን። ከዛ ይባቸው እዚህ ጋር 3 ነው። ብራንዲንግ አጥፍቷታል። ኦኬ፣ 2 ነው የሰጠን እዚህ ጋር ዲፎልት ፊቸር ብሎ ሰጥቶናል። እንደገና የግድ ምንሞላ ፎን ቬሪፊኬሽን ምናምን የምናደርግበት ደግሞ ሁለተኛ ሰጥቶናል። ኢኔብል የምትለው አሮ አለች አይደል? የምታዩት ቀስ ያደረኩባት እሷን ትከፍታታላችሁ። ይሄኛው ዲፎልት ምንም እኛ ሳንነካው ምንም ሳናደርገው ልክ ክሬት ስናደርግ አካውንት ምን ብሎ ፍሪ ሰጠና ራሱ ቪዲዮ መጫን እንችላለን። ከዛ በኋላ የምናደርግ እንችላለን፣ ደግሞ ፕሌሊስት ማሰር እንችላለን። እነዚህ ሰጥቶናል። በሁለተኛ ስትራይክ የምናገኘው ደግሞ የት ላይ ነው? እዚህ ጋር ሪኳየርመንት ሚላል አይደል? እዚህ ጋር ቻናላችን ምንድነው ፍሪ ከሆነ ፍሪ ይላል። ስትራይክ ከገባብን 1 2 3 እያለ ይቆጥራል። ፕሊዝ ስትራይክ ያላችሁ ሰዎች ቼክ ማድረግ ትችላላችሁ ማለት ነው። እሺ፣ በሁለተኛ የምናየው ምንድነው ቬሪፋይ ማድረግ፣ ቻናላችን ቬሪፋይ ማድረግ ማለት ነው። በስልክ ቁጥራችን ዋናው እቺ አሯን ትነከፍቷታላችሁ። ጥቁር ነው ያለችው እዚህ ጋር ታያታላችሁ። ኤሊጂብል ይላል፣ ጥቁር ነው ያለችው፣ እሷን ትከፍቷታላችሁ። ይህን ስትከፍቱት ይሄኛው ዋናው ጥቅሙ ምንድነው? የቬሪፋይ ዋና ጥቅሙ ምንድነው? ከ15 ደቂቃ በላይ መጫን እንችላለን ቬሪፋይ ካደረግነው። ከዛ በታች ቬሪፋይ ካላደረግነው አንችልም። እና ከቨር ፔጅ የቪዲዮአችን ማድረግ አንችልም ቬሪፋይ ካልሆነ። ላይቭ ስትሪም መግባት አንችልም። እና የአይዲ ክሌም ደግሞ ማግኘት አንችልም ማለት ነው። እነዚህ ነገር ቬሪፋይ ለማድረግ ቀጥታ ብሉ ያለች አይደል? እዚህ ጋር ቬሪፎን የምትለው እነካታለን። ከዛ እሷን ከመረጥን አገር መምረጥ ያለንበት ሀገር። ፕሊዝ ከኢትዮጵያ ከምናምን ጋር አታያይዙት። ያላችሁ በእጃችሁ ውስጥ ያለ ስልክ ቁጥራችሁን ቬሪፋይ ማድረግ 2 አማራጭ ይሰጣችኋል። ቴክስት ኤንድ ኮል ይላል። ቴክስት ብታደርጉት ጥሩ ነው። ኮል ብዙ ድምጻችሁ አይሰማም ኮል ብታደርጉት። እና ቴክስት የምትሉት ምርጣላችሁ፣ ስልካችሁን ታስገባላችሁ እዚህ ጋር። ከዛ ሳሚት ማለት ነው። ቀላል ነገር ነው። ልክ ሳሚት ስታደርጉት ቬሪፋይ ይላችኋል። 6 ዲጂት ይልክላችኋል። 6 ዲጂት ታስገባላችሁ። አለቀ። ሳሚት ስትሉት ያልቃል። ከሀገር አታገናኙት። ይህ ምንም ከአድሰንስ ከሞኒታይዝ ከምናምን ጋር የሚገናኝ አይደለም። ቻናላችሁ ቬሪፋይ ያላችሁበት ሀገር ትክክለኛ በቃ ቬሪፋይ ማድረግ ትችላላችሁ ማለት ነው። ሳሚት በቃ አለቀ። እዩት እዚህ ጋር ቬሪፋይ ፎን ሆነ። ከእንግዲህ ከ15 ደቂቃ በላይ ያሉ ቪዲዮ መጫን እችላለሁ። ከቨር ፔጅ ቪዲዮን ማስገባት እችላለሁ። ላይቭ መግባት እችላለሁ። የትኛው ላይቭ ሲለቀልኝ ዩቲዩብ 1000 ሳብስክራይብ ሳገኝ አይዲ ክሌሜን ይሰጠኛል ማለት ነው። ይውላ አለቀ ማለት ነው። ቬሪፋይ ሆኗል ሁሉም ነገር ማለት ነው። ኦኬ የዛሬ ይህን ይመስላል እና ቁልፍ በጣም ጠቃሚ ነው። ይህ የምታውቁት የድሮ ከትናንት ጀምሮ ቀርቷል።
የት ነው የምናገኘው ማለት የለባችሁም። እንግዲህ በዛችኛው ክርክም አድርገው ይሄን ሰፍቷል ቦታ ነው የሚይዝባቸው እነሱ ክርክም አድርገው ጨርሰውታል። አመሰግናለሁ። እስካሁን ከኛ ጋር ባደረጋችሁ ቆይታ በጣም እናመሰግናለን። ለምትሰጡን ድጋፍ ላይክ፣ ኮሜንት እንዲሁም ሰብስክራይብ በማድረግ ተጣጣችን በሙሉ በጣም እናመሰግናለን። ተቀጣይ ባይ ባይ።